ዘነበች ምን አይባላልው ዛሬ ሳምንት ኦሮብለት ጋስታውስ ገባው እኔ ራሴ አሞኝ ለበሽታዬና ለፍርድ ቤት ባባቴ ዞታ ላይ ኪስ የነበረው ኪስ መዝገብ ይዤ ገባው ዛሬ ሳምንት ጋብቻ ያለው የበሳቤ ፎቶ ልጆችን ፎቶ ይዣለሁ ኪስ መዝገብም ይዣለሁ ከዛ ገባው ነቢ እግዚአብሔር የባረከው ነቢ እስራኤል እኔ እንደገባው ሆደን ግለጫለ ገለጥኩት ባማመበት በሽታ ቦታ ላይ እኔ የሚያመው ቦታ ዘይት ቀባይ ከዛ በኋላ ደረተን ክፈቻለኝ ከፈትኩ ዘይት ቀባይ እንደገና አፈን ካፍ ክፈቻለኝ አፈን ከፈትኩ ጠጣው ከዛ በኋላ እዚ ለመቀመጥ ዛሬ ትላንት ኦሮብ ሳምንት እዚ ጉባኤ ውስጥ የአመት ባሪክ እንትን የአመት ባሪክ ክብር እዚ ምናከብርበት አበሻ ቀምስ ለብሳችሁ ንውስባል የዛን ጊዜ በሳምንቱ ትላንት ኦሮብ ዛሬ ኦሮብ 15 ቀን ነው መቀመጫ ቦታ ከልክሎኛል መቀመጥ አልችልም መቆም አልችልም መራመድ አልችልም ከዚ በታች ቆርጦ ወስደኛል ከዛ ትላንት ሳምንት ዛሬ ሳምንት ከባውና ጸለልኝ ተፈውሰሻል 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 አለኝ ከዛ በኋላ ደሞ አንቺ ፕሮ ጴጥሮስ ማን ነው አለኝ ወንድሜ ልጅ ነው አልኩት አንቺ በሰብ ፖሊስ ማን ነው አለኝ ድሮ ሁለሺ ላይ ወንድሜ ሞቶ ነበር ባማ ፖሊስ ነበር እዚ አዋሳ መቶ ሞቷል ወንድሜ ነው አልኩት ግን ልጅም አለ ቤቱ ሲ ፖሊስ እኔ ግን የሞቶ ወንድሜ ጋር ሄርኩት በዛ ላይ ደሞ ሆኖልሻል በጴጥሮስ በኩል ያለው ክስ መዝገቡ በኩል ጻድዮ ሆኖልሻል አሜን ሆኖልሻል አሜን ሆኖልሻል አሜን አል ብዬ ተቀበልኩ ከዛ በኋላ ደሞ ፎቶ ነበር ልጆቼ ፎቶ ይዣለሁ በሰብ የልጅ ልጅ ጀምር ነው አሁን ልጅ ልጆች አለ የልጅ ልጆች ጀምር ትንሽ ፎቶች ሁሉ ጉርጥ ይዣለሁ ፎቶ ላይ ጭጫንና በረከት ተለቆልሻል በረከት ተለቆልሻል በረከት ተለቆልሻል አሜን አሜን ብዬ ይግራ ይግራ እጄ ለመቆም ተንቀጠቀጥኩት ልክ ይግራ ሁሉ መቆም አልቻልኩ ከዛ በኋላ ሄርኩን ተጥሎ ያደን ወጥቼ በሄርኩ ሄጄ እሶሮብ ነው ሳይኖለጅ ከስራ መጥቼ ተፈውሻ ድኜ ደህና ሆኜ 15 ቀን ሙሉ ተኝቼ አክም ቤት አንቺ የምትወጊው ማርፋ እዚህ አዋሳ መድኃኒት አይገኝም ለአንቺ የሚገኘው ከከተማ ውጪ ነው በሳምንት የምትወጊ አንድ ማርፋ ነው አንድ ባርፈ ሳምንት መክሰኞት ወስጃለሽ አሁን አረዘላ ለዛሬ ለማውቃት ፈልግና ከተማውስ ካገኘት ትዋጊያለሽ ካላገኘሽ ግን ወተሽ ከዋሳ ከከተማው ውጪ ትወጫለሽ የት ነው ሞቲቲ ሆስፒታል ጀምረ እስከ አዳሪ ሆስፒታል ወሬ እስከ ሀቶቴ ዞሬ መድኃኒት ፍለጋ ያመመኝ እኮ ነው ወገቤ አይቀጠቀጠኝ ከዛ እንዲያልኩት የእስራኤል አምላክ ሰማይን ምድርን የፈጠርከው ጌታ በእስራኤል ቆመላኔ ከፈወስከኝ ፈውስ ከገደልከኝ ያልቴ ነው ነፍሴ የምትወባል ወራንቴ ነው የምትወደው በቃ እኔ ፈውሽ ነው የምትወደው በሱ ቆመለኔ ተናገርልኝ እኔ ዛሬ የፈውስ ደሞ እዚህ የገባው ምን አልኩ መሰለኝ አንዴና አንዴ ሰኮንድ ውስጥ አንድ ቃል ለኔ ተናገርኝ እንደ በፊቱ ጋብቼ እንደወጣው ዛሬ ጋብቼ አልወጣም ዛሬ የኔ ቀን ነው ተናገርኝ ብዬ እንደገባ ነው እግዚአብሔር ምስክሬ ነው ወየኪስ ወረቀቴ አይቶ እንዲያል አላነበበ ምን ያምሻል ብሎ አልጠየቀኝም ሚያማው ቦታ ቀበኝ እንዴ ፓፓስ ሰጣን ሙስጋር አምጥቶ ማለት እኔ ደሞ ድንጋጫ ልብ እንደት ልብስ እንዴን ሰወጣው ጭር ያርጋ ሌላ ይገባል ውጭ ወጥቼ እዚህ ጋር አገልጋይ ነበር አባ ሌላ ጸሎቴ አልቋል ወይስ አለ ብዬ ሲጠይቀው እማዬ አልቋል ወደ ቤት ሄዱ እሺ ያልኩ ወደ ቤት ሄድኩ ሲሄድ ደሞ እሶሮብ ነው ሳይኖለት ቁጭ ብለን ከሰዓት በኋላ ወደ 7 ሰዓት ከስራ መጥቼ ስራ ገብቼ ጤደና ወኘ ስራ ገበ በኋላ ልጄ ዲቢ ቆርጦ ነበር ዛሬ 9 ወር 9ኛ ወር ሌሎች ሁሉ 5ኛ ካም እዚህ ሰዎች አሉ ይኖራሉ እዚህ ቅድም አይቻለሁ ለመሰለች ልጅ እኮ ዲቢ ደርሶ ዛሬ ሳይኖ ተሻግሮ ይሄዳል ሲባል ልጄ በላይ አንተ ቆርጠ ከነበረም እንዴ ለምን ዝም አልክ እስቲ ያንተ ወረቀቴ ሲፈል ወይነ ለካ እኔ ቆርጬ ነበር እማ እረስች ያለው ዶክመንቶች የት ናቸው እዛ ጋር ሆለ እኔ ኦሮቶ ልጆችን ካሉ ቤት ትልቁ ኦሮት ማለኝ ኦሮቲ ውስጥ ቅጡ ጋርግ ያለው ጋልብትና ባክፋትሽና አውጣ እግዚአብሔር ስራ ከሰራ ማንንም አይከለክልም እግዚአብሔር ሲሰራ ማንንም አይአጥር ማንንም አይከለክለኝም ከዛ በኋላ
ዶክመንቱ ውስጥ ወረቀቱን ያዘና የት ነው የሚያዘው? አማኑኤል ዱባሌ ጋር ቀጥታ ፊያሳ ወደዛ ይሄዳል። ሄዶ መንቱኑ ላይ ተለጥፎ ነበር። ልጆቹ አባላ ያንተ ስምኩ ወጥቷል መሰል እዛ አይተናልኩ እስቲ ሄድ ይላሉ። ይሮጣል እሱ የሆነ ጓደኛ ሞተር ላይ ወጥቶ ሄዶ ሲያይ እዛ አለ። እስቲ ታች ሄድ ብሎ ታች ይላል አለ። ዜሮ እንደ ሲመጣም ሶስት ቦታም ተለጥፏል። ለጌታ ክብር እልልታ ጮት ይሁንልን። ገብቶ ሶስት ወረቀት ይዞ መጥቶ እማኮ እግዚአብሔር እኔ ግን አሁን አላመንኩም እኔ እውነት ነው ስለ ታይ እግዚአብሔር ላንተ ባይጁም ጽፎ የለጠፈው ማንንም ያ የተለጠፈው አያነሳ እግዚአብሔር ደሞ ላንተ መደበው ሄንጀራ ማንንም አቅማት አይችልም ዛሬ አለ በየሶስት ቱ ላይ ፎርም አመልቶ የኔ የባለቤቴ አገሩ ከተማው ሐዋሳ የኖርኩበት የተወለድኩት ወላይታ ዞን ዞን ሰውት ሁሉ ማበልተ ጨርሻለሁ። አሁን ግን እኔ የሚጨርሰው ዛሬ አለ። አሁን ጨርሼ ነገ አዲስ አበባ እጀ ትራንስፖርት በስቸኳይ በእጅ ያዝ ተብሎ ነገ ጠዋት ይሄዳል። ለዚህ እንድጸልልኝ እንድጸልልኝ ነው የምፈልገው። ለጌታ ክብር ለልታ ጮት አረ ለጌታ ጮት ለልታ ቻቹን ከፍ አርጉና ድንቁ ኢየሱስ በሉሴ ድንቅ ያደርጋል በሉሴ ባካች ዛሬ ምስክርነት ተሰማላችሁ። ተረኛ መስካሪ አንቺ ትሆኛለሽ ባክሽ። አረ አሜን ላለላ አንድ ሰው ይሁን ባክ። እንደዚህ ነው ያለችኝ አባ እንደዚህ ነው ያለችኝ። በጣም ነው የገረመኝ። የመጣሁት ለሌጋ ጉዳይ ያመኛል። በጣም ነው የሚያመኛለች። በጣም ነው የሚያመኝ። መቀመጥ እስኪ ያቀተይ ነበር የሚያመኝ። በጣም ተቸግሬ ነበር። የኔ እምወጋው መዳሪት እንኳን አይገኝም። በቀላሉ የሚገኛል ነበርም። ወደዚህ መጣው የመጨረሻዬ ነው አልኩኝ አለ። ትላንትና በሌላ መንገድ መጥቼ ሊሆን ይችላል ይሄ የመጨረሻ ነው ብዬ መጣው አለች። የልጅ ልጆችን ፎቶ ጭምር ይዤ መጥቻለሁ አለች። የእግዚአብሔር ሰው ዘይቱ ረጨ ጸለየልኝ አለች። ምን እሱ ብቻ የልጄ ፎቶ ላይም ጭኖ ጸለየ አለች። ታሪክሽ ተረቋል በረከት ተለቋል አለኝ። አሜን ብዬ ሄድኩኝ አለች። ጥላንጭል ወሬ ሰማዋለች ስለ ዲቪ ሞልቴ ያለ እንደ ልጅ ያለች። አው ሞልቻለሁ አላየውም ግን አለች። የተደበቀ የተሸሸገ ዶክመንት ነበር በርሜል ውስጥ ተገለበጠ። አረ የተሰወረው ያንቺ ጉዳይ ዘንድሮ ተገልብጦ ይወጣል ባክሽ። እዚህ ቃል ይወጣላል ተገልብጦ ከተደበቀበት ከተሸሸገበት ዘንድሮ ያንድ ሰው ፋይል ይወጣል ባክሽ። ፋይሉን አወጣዋለች ዶክመንቱን አወጣውኝና አለች ሰንጣውታለች። እየሮጠ ሲሄድ በሞተር ሲሄድ ጓደኞቹ ያንተ ስም ተጽፏል አለቻል። ወልዳ ማኑኤል ዱባሌ ሲሄድ ስሙ ተጽፏል። ፒያሳ ሲመጣ ስሙ ተጽፏል። ሌላ ቦታ ሞቢል ሲደርስ ስሙ ተጽፏል። አረ እንደዚህ ይሆናል ባከ። እዚህ ቃል ይወጣላል በሚቀጥለው አደባባይ ላይ ያንተ ስም ይለጠፋል። ያንተ ክብር ይታያል ባከ። ተጽፏል። ሄዶ ሲገባ ዲቪ ደርሶታል። አሁን ሊበር ነው ብር አምጣ ተብሏል። ሊሄር ነው ልጅ እትላለች። ለጌታ ክብር አምጡ። እናቴ አሁን በሽታው የለም በሽታው የለም። አረ የለም በኢየሱስ ምንም የለም። ልጅሽ ዲቪ ደረሰ። ይሄ ይሄ ታውነት ሁሉ ያበጠ ነበር ከዚህ መልስ። እሺ አሁን ልጅሽ ደግሞ ሊሄር ነገ ሻሽ አዲስ አበባ ሄዶ ጫርቶ ተመልሶ ኦኬ ይጣብቃል። እስከዛ እግዚአብሔር እና ታዳ ጌታ ላደረገልሽ ነገር ስለዚህ ጉዳይ እልልት ጃለሽ ትጮያለሽ ወይስ ከመሳራው ጋር ትጫፈሪያለሽ? ይሄ ነው ምዝጋና ጫምር አሽ ሹ ቱ
sugu akisuratus ayebana kido la masa pero tiri tokwat babaina babalo mi cheskal cherana lan moke Jesus ya desesro metwan hakis ya tes yesa ti ya tes yesa ya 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 yesa ya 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 ደለ አንተ ከፍቆ ቾራይ ማክኒ ወጋ ጎርደና ወታናግ ኮቶሳ ወነድገና አቋባይክስ አገ ሆካክስ አሳይ ጎጋዳን ግደና የሆይ አንድ ወጥስ አኮነ ባይክስ አገ ሆካክስ ወርከ ጎጋዳን ግደና የሆይ አንድ ወጥስ ማላላዛ ማላላዛ ጋብስከ ሽንጋ ካላ malalaza are yihunillachu bakachu yihunille hospital tekemto beyebetachu tekemto bebizu beshita bebizu chigir bebizu chinq tekemto sewoch allo lenesu sew lenezi sewoch mitastalalifiu malikt min alle yenesu ne miastalalifaw malakti azza lakmet madan lamadanit biri attawut lamarfa biri attawut zimbro yelello beshita አለ ብሎ ውዝፍት ይወጣምሮ ደምሮ በእናንተ ላይ እጥፍ ብል ይቆጥራል ወደ እግዚአብሔር ቤት ኑና ጋስታውስ ጋብታቹ ጸሎትን ይጸልያል ነብይ እስራኤል ወይ ምን በየነና ጋራ ባውነት ያልቻልኩ ሰማይ አምላክ ወደ አንተ ጌታ ኢየሱስ ይባርኮ አንተ ያልከው ነገር ይሄው ማረት ጣብያል ማረት ላይ እንደጣብ እንደምራቀ ጣብያል አሜን አንተ የጸለው ጸሎት ይደርሶ እኔ በበኩል ደርሶኝ ነው የሌለ ማናቅ ጣብያል ስለዚህ ማንንም ቢሆንም ወደ አክ ቤት አትሩጥ ወደ እግዚአብሔር ቤት የእግዚአብሔር ቤት ተንበርከቁ ይጸላላችኋለሁ ይጸላላችኋለሁ እናንተ ጸሎት ቤት እዚህ ጋር ጋስታውስ ግቡ እሱ ጸል ማለት እግዚአብሔር ጋራ ምስጢሩ ቁጭ ብሎ ፊቱና ፊቱ የተታዩ ከእግዚአብሔር ጋራ ምስጢሩ ለኔ የሚሆን ቃል እግዚአብሔር ስና ለሱን ስናገር ለኔ የተመደበው እሱ ለኔ ይናገራል ላንቺ የተመደበው ላንቺ ይናገራል ለሱ የተመደበው ለሱ ይናገራል ለማንም ለሌላ ማናገር ደሞ አይችልም ሰይጣን ራሱ የደፈነው የዘጋው በር በሱ ጸሎት ይከፈታል ይከፈታል ባክ ጮና ይከፈታል በልባካ መጻፍ እኮ እንደዚህ ነው የሚለው የሳሙኤል ቃል ይላል ከዳን እስከ በርሳቤ በመድር ላይ ጣባይልም እዚ የተቀባል አረባካቹ በዚህ ሚዲያ የምትመለከቱኝ በብዙ ጭንቅ በብዙ ችግር ያላችሁ ኑ እዚ ቤት መፍትሄ አለ ኑ እዚ ቤት ፈውስ አለ እዚ ቤት ቅባት አለ ከዚህ ቅባት የተነሳ ቀንበር ይሰበርልሃል ኦት ለልታችሁ ለጌታ ሰሞን